የኦሮሚያ ፖሊስ ኮሌጅ የህግ የበላይነትን ለማስከበር ወንጀልንም ለመከላከል እንዲሁም የወንጀል ምርመራ አቅምንም በሚያሳድግ የትምህርት ዘርፍ ሲያስተምራቸው የነበሩ ከ250 በላይ ሰልጣኞችን አስመርቋል። ተመራቂዎችም በሁለተኛ ዲግሪ፣ በመጀመሪያ ዲግሪ እና በዲፕሎማ ደረጃ ትምህርታቸውን የተከታተሉም ናቸው። በምርቃት መርሃ ግብሩ ላይ የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር ሌተናል ጀነራል ድሪባ መኮንንን ጨምሮ ሌሎች ከፍተኛ አመራሮችና የተመራቂ ቤተሰቦችም ተገኝተዋል። ለተመራቂዎች መልእክት ያስተላለፉት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል ሌተናል ጀነራል ድሪባ መኮንን ዘመኑን የዋጀ የፖሊስ ሰራዊትን ለመፍጠር ጠንካራ ትምህርትና ስልጠና እንደሚያስፈልግም ተናግረዋል። ኡላንቱማ ሴራ ከበቺ ሱዳፍ በከባየት ወሬገም ንጉርጉዳ አደተንከፈለማ ፖሊስ ሰራዊታችን የህግ በላይነትን ለማስፈን ከፍተኛ ውጣ ውረድን ያለፈ አስፈላጊውን መስዋዕትነት እየከፈለ መሆኑ የሚታወቅ ነው። ይህንንም ግዴታ ለመወጣት የተለያዩ ወሳኝ ተግባራት እያከናወን እንገኛለን። የመጀመሪያው ዓለም አቀፍ ደረጃውን የጠበቀ የፖሊስ መሰረት ለማስቀመጥ ሪፎርም እያደረግን ነው። ሌላው ትምህርትና ስልጠናን ማጠናከር፣ ብቁ ባለሙያ ለማፍራት በትኩረት እየተሰራ ነው። አምሮ የሚለማው በትምህርት ነው። በትምህርት የታገዘ ሰራዊት ዘመናዊነትን ተላብሶ ዜጋውን ያገለግላል። የህግ የበላይነትን ማስከበርም ያስፈልጋል። ሰልጣኞች በትምህርት ቆይታቸው በፖሊስ ኮሌጁ የቀሰሙትን እውቀት በመጠቀምም የተሻለ አቅም እንዲፈጠር ሚናቸውን እንዲወጡም ኮሚሽነሩ አሳስበዋል። አፉ በርሞታ ፍደተን ከነረት ሁንዶፍተኒ የሮአማ ፖሊሲና ኖኬኛ ባገኛችሁት እውቀት መሰረት አሁን ላይ መፈጸም የሚገባን ሁለት የፖሊሲያዊ ግዴታዎች አሉ። የመጀመሪያው የክልላችንን ሰላም በራስ አቅም ለማስከበር የሚደረገውን ጥረት የፖሊስ ኃይልን የሚያግዝ ለሚሊሻ ሰራዊት ለጋቸና ሲርና እንዲሹም በሰፊው ለፖሊስ ሰራዊታችን ስልጠና በመስጠት ያገኛችሁትን እውቀት በመጠቀም የተሻለ አቅም ለመፍጠር መስራት ይኖርባችኋል። ይህንንም ቃል የገባችሁትን ግዴታችሁን እንድትወጡ ማሳሰብ ፈልጋለሁ። ተመራቂዎች በትምህርት ቆይታቸው ያገኙትንም እውቀት በመጠቀም የህግ የበላይነት እንዲረጋገጥ ኃላፊነታቸውን እንደሚወጡም ገልጸዋል። በኩም ሰደበለታ ዱራስ ፖሊሲ ዋንዱሬ ቀድሞም ፖሊስ ነበርኩ። አሁንም ተጨማሪ እውቀት አግኝቻለሁ። ማህበረሰባችን ውስጥ ወንጀልን በመመርመር ለማገልገል ዝግጁ ነኝ። ህዝቡን ስናገለግል በሐቅና በፍትህ ይሆናል። ህብረተሰቡን በማሳተፍ ወንጀለኛ ላይ በመድረስ ተፈጽሞ የተገኘን ወንጀል ደግሞ በመመርመር ለተበዳይ ፍትህ እንዲያገኝ ማድረግን ተምሬያለሁ። ወንጀል ስሰራ ለምሳሌ ያህል ማስረጃ ባለልበት በድብቅ ሊሰራ ይችላል ማለት ነው። በዛን ጊዜ አሁን ከዚህ በፊት ማስረጃ ያለም ተብሎ ነጻ በመወጣበት ጊዜ ታያል። ይሄንን ለማቀረፍ ማለት ነው። በተለይም በዚህ ትምህርት ውስጥ አሁን ፎረንሲክ ሳይንስ የሚባላል ማህበረሰቡ ላይ በጣም በጣም አስተዋጽኦ እንዳለው ነው እና በፍትህ ስርዓትም በጣም አስተዋጽኦ እንዳለው ስለሆነ ይሄ ትኩረት ተሰጥቶ ለወደፊት ራሱ ሊስፋፋ የሚገባ ትምህርት ነው ማለት ነው። ከተመራቂዎች ውስጥም 19 የሚሆኑ በክሪሚኖሎጂና ክሪሚናል ጀስቲስ የትምህርት ዘርፍ በሁለተኛ ዲግሪም የተመረቁ ናቸው። ከ100 በላይ የሚሆኑ አሽከርካሪ ፖሊሶችም ተመርቀዋል።